በትክክል ያሳካ ይመስለኛል በትክክል ግን ትኩረት አድርጎ ለመስራት አሁንም ልዩ ድጋፍ ያስፈልጋል ማህበረሰቡን ኢንካሬጅ የሚያደርጉ ስራዎችን በመስራት ያው ከፍተኛ አስተዋጽኦ እያደረገ ነው ኤክሰርሳይዝ ፊዚዮሎጂ ኒውትሪሽን ሳይኮሎጂ ያሉ ባለሙያዎችን እየጨመረ ነው የስፖርት ማዕከል ይሄ ክፍል ከለለው ምንም ማለት አይደለም እነድ ለመናገር ከሆነ የሰውን ሁሉ አፍ ያሲያዘ ስራዎች ነው የተሰሩት የተማሩ አሰልጣኞች አሉት የተማሩ አመራሮች አሉት እነዚህ የተማሩ አሰልጣኞች እነዚህ የተማሩ አመራሮች ፈቅ ብለው ማሰብ አለባቸው ኢትዮጵያን አትሌቲክስ የአንድ ሳንቲም ሁለት ገጽታ መሆናቸውን በርካቶች ስማሙበታል በተለይ ባለም አቀፍ የስፖርት መድረክ የኢትዮጵያ ሰንደቅ ዓላማ ከፍ በማድረግ ታሪክ የማይዘነጋው ጀብዱ ሲፈጸም ኖሯል ከኦሎምፒክ እስከ ዓለም ሻምፒዮና ከአፍሪካ ወጣቶች እስከ ዓለም ወጣቶች መድረክ በየጊዜው የሚመዘገቡ ውጤቶች ለዚሁ ምስክር ናቸው እነኚህ ውጤቶች ዘላቂነት እንዲኖራቸው በሚል መንግስት በ2002 ዓ.ም ለዘርፉ ትልቅ ትኩረት በመስጠት የአትሌት ጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል እንዲመሰረት አድርጓል በወቅቱ በቤጂንግ ኦሎምፒክ በውስን አትሌቶች ብቻ የኢትዮጵያ ስም በአለም ቢነክስም ተተኪ እንደሚያስፈልግ ያስተማረው የቻይና ቤጂንግ ኦሎምፒክ ታዲያ ለማዕከሉ መመስረት ምክንያት ነበር ማዕከሉ በጥቅምት 2002 ዓመተ ምህረት 250 አትሌቶችን ከሁሉም የሀገሪቱ ክልሎችና ከተማ መስተዳድሮች ተዘጋጀው የመመልመያ መስፈርት መሰረት በመመረጥ ባሰላ ከተማ በኮንዶሚኒየም ክራይ ስራ ጀምሯል ከ3 አመታት በኋላም በሴቶችና ወንዶች የእግር ኳስ ስልጣናን በማካተት ዘመናዊና ሳይንሳዊ ስልጣናን በመስጠት በሀገር ውስጥ በአህጉርና ዓለም አቀፍ ደረጃ ውጤታማ ተተኪ ስፖርተኞችን በማፍራት ማህበራዊና ኢኮኖሚያዊ ጥቅም ከመስገኘት ባለፈ የሀገራችንን ገጽታ በአለም መድረክ ለማሳወቅ የበኩሉን ጥረት አድርጓል አሁንም እያደረገ ይገኛል ከከተማዋ በ5 ኪሎ ሜትር ርቀት ላይ በመትገኘው አርዲ ወረዳ በ500 ሚሊዮን ብር የተገነባው አዲሱ ዘመናዊ ማዕከል ታዲያ እስከ 1000 ሰልጣኞችን የሚያዝ አቅምም አለው ከአዲስ አበባ በ195 ኪሎ ሜትር ርቀት ላይ ከመትገኘው የአትሌቶች መፍለቂያ ከሆነችው አሰላ ከተማ የሚገኘው ማዕከሉ ለአስርት ዓመታት ያህል የተሰጠውን ተልእኮ በብቃት እየተወጣ ይገኛል። በ45.9 ሄክታር መሬት ላይ ያረፈው ማዕከሉ ለሰልጣኞችና ባለሙያዎች አስፈላጊውን ነገር በማሟላት ታዳጊዎቹ በስፖርታዊ ስልጠና ብቻ ሳይሆን በቀለም ትምህርትም ስኬታማ እንዲሆኑ ክትትልና ድጋፍ ያደርጋል። የዓለም አትሌቲክስና የዓለም አቀፍ እግር ኳስ ማህበር ፊፋ ደረጃውን የጠበቀው የመለማመጃና ውድድር ስፍራዎችን ከመዘጋጀቱም በላይ ለስልጠና የሚሆኑ ዘመናዊ ቁሳቁሶች የተሟሉለት መሆኑን ተከትሎ ተተኪዎችን ማፍራት ላይ ትኩረት አድርጎ እየሰራ ይገኛል። Basketball, hockey, baseball, football.
እዛ ሆኜም መደላ ውስጥ ነበርኩ ከዛ ወጥቼም አሁንም ከመደላ ውስጥ አልወጣሁም አርፍ ነው ምንም አይ በጣም ደስ ይላል በቃ ጥሩነሽ ካምፕ ውስጥ ያገኘሁት ስልጠና አሁን እዚህ ጋር እየጠቀመኝ ነው በጣም 2006 እንደገባው በቃ ምንም ነገር ያንን ማቴሪያል እየተሞላ ነበር ያለ ያለ ደሞ ከዛ በፊትም እየመጣ ሁሉንም ማቴሪያል እየተሞላልኝ መጣ ከዛ 2007 ያለ ጥሩነሾች ከዛ በኋላ ይሄ በታዳጊ እየመጣ ነው ውጤት ናሽናል ቲም ተመርጠን ከዛ በኋላ 2008 አሁንም ናሽናል ቲም ተመረጥ እዛ ሆኜ ማለት ነው ከዛ 2009 የመጨረሻ አመቴ ነበር በጣ በቃ ድንቅ ነገር ነው ያየሁት በራሴም እዛ ጥሩነሽ ሆኜ ማለት ነው ከዛ 2009 ከመውጣቴ ክረምት አካባቢ ነው ከዛ ምንድነው ከጥሩነሽ መሰልጣኛ ሆኜ ተጠራሁት ወደ ሞሮኮ ሀገር ተወካያለሽ ታብዬ አካዳሚ ያለው በጣም ጥሩ ጊዜ ነበር ማለት ያው ብዙም አካዳሚ ነው ኳስ የጀመርኩትና አካዳሚ በነበርኩበት ጊዜ በጣም ጥሩ ስልጣና ነው ያገኘሁት በጣም ጥሩ ነገር ነው የሰራ ነው በሰዓቱ የነበረው የሚሰጠው ስልጣና በጣም ጥሩ ስልጣና ነው የሚሰጠው እና ለዛሬ ናሽናል ቲምም ለመመረጥ ዛሬ ክለብ ላይም ገብተን እንድንጫወት ትልቅ ያስተዋጽኦ ያደረገልኝ አካዳሚ ነው በነበረኝ ቆይታ ጥሩነሽ አካዳሚ ጥሩ ቆይታ ነበረኝ ያው ጥሩ ልምዶችን አግኝቻለሁ ያው እዛ በሰራውበት ትሬኒንግ ነው እዚህ የደረስኩት ያው አካዳሚ መኖሩ ራሱ ትልቅ ነገር ነው ብዬ ነው ማስበው ትልቅ ክለብ የገቡ ልጆችም አሉ በዚህ ጠንክሮ እንዲሰራ ነው ምለው ስልጣናው ከሚባለው በላይ በጣም ጠቅሞኛል አንደኛ ጥሩነሽ ስገባ እኔ በኳስ አልነበረም የሚገባውት በሌላ ዲፓርትመንት ነበር በዛ 8 ወር ሰርቼ ነው ከ8 ወር በኋላ ነው ወደ ኳስ ዓለም የገባሁት ከዛ 2007 ላይ ነው 6 ላይ ወደ በረኝነት አስገባኝ አንደኛም ወደ ኳስ የገባሁበት ያስገባኝ አንደኛ እንተና ተሼ ምክትሉ እሱንም አመስገን በዚህ አጋጣሚ ፈልጋለሁ እንደ አንደኛ ደግሞ አሰልጣኝ ባሳዝን ደግሞ እሱንም አመስገን ፈልጋለሁ የነሱ ጥረት ነው አልፈልግም ብዬ ነበር ወደ በረኝነት የሚወት ለመግባት እና ብዙ ከኔ ልቅ እሱ ይታየው ነበር ብዙ ነገር ምኞት ነበረው ባለበት ቃል አጋጣሚ 2008 ላይ እዛው ያያለን ጥሩ ቆይታ ነበርን በሳምንት ጂምናዚየሞች ምናምን እንሰራለን ብዙ ማቴሪያሎች አሉ የምግብ ማቅረቦት የትጥቅ አቅርቦት ምናምን በቃ በጣም ደስ የሚል ጊዜ ነበር ጥሩነሽ አካዳሚ በመግባቴ ኳስ እንደዚህ እንድቀጥል አድርጎኛል አንደኛ በዲሲፕሊን አግዞኛል ሁለተኛ ታክቲካል ዲሲፕሊን ሆነን ሜዳ ላይ እንድንጫወት አድርጎናል ሶስተኛ በጣም የተለየ ፊትነስ ነበር ምንሰራው ያ ፊትነስ ስቲል አሁን ድረስ ይጠቅመናል እዛ ያየናቸው ነገሮች በግልም ያን ነው እየሰራን ያለ ነው እና እዛ በመግባቴ እኔ በጣም ደስተኛ ነኝ አግዞኛልም ብዬ አስባለሁ እዚህ ግቢ የገባሁት 2010 ነው ያው ፕሮጀክት ከምንሰራው የተሻለ ብዙ የተሻሉ ነገሮችን እናገኛለን በትጥቅም ደረጃ በአመጋገብም በዶርምም በእረፍትም በስልጣናም ደረጃ ብዙ የተሻሉ ነገሮች አሉ ብዙ የተሻለ ነገር ነው በዚህ 3 አመት ውስጥ በጣም ትልቅ ለውጥ አይቻለሁ በራሴ ላይ ከመጀመሪያ አመት የተሻለ እናም ደግሞ ከሳይንሱ ጋር ነው ኮቾችም የሚያሰሩን በጣም አሪፍ ነው ያው ለኛ ይመጠናል የምንለውን ስራ ነው እየሰራን ያለነው እናም ደግሞ በአመጋገብ ጉዳይ እየበላ ነው አሪፍ ምግብ እናገኛለን ሁሉም ሰው እንደሚያውቀው አንድ ስፖርተኛ ሰርቶ መብላት አለበት እናም ደግሞ አሪፍ ነው ነው በኩሌ ተመችቶኛል በጥሩነሽ ቆይታይ በጣም ደስ የሚል ጊዜ ነበር ያሳለፍኩት እና እዛ ክለብ 4 አመት አሳልፌያለሁ በጣም ደስ የሚል ክለብ ነበር በጣም በስራ በፍቅር በጣም ደስ በሚል ሁኔታ ነበር ያሳለፍኩት ያው ጥሩነሽ ዲባባ ማሰልጠኛ ማዕከል በነበረበት ሰዓት በጣም ደስተኛ ነበርኩኝ ያገኘሁትም ጥሩነሽ በነበረበት ሰዓት ኦላፍሪካ ጌም ኮንጎ ፕራዛቪል በተካሄዶ ኦላፍሪካ ጌም የናስ ሜዳሊያ አለኝ እንደገና ደግሞ የኢትዮጵያ አዘጋጅ ታመነበረችው 15ኛው የአፍሪካ አትሌቲክስ ሻምፒዮና በሱም እንደዚሁ የናስ ሜዳሊያ ነበርኝ ያው ለማን እንትን በጣም ደስ ይላል በቃ ጥሩነሽ በነበረበት ሰዓት ከምንም በላይ በቃ ትዝታዬ ነው የመጀመሪያ ክለብየም ስለነበረ ከሱን ያደኩት ስልጣና በጣም አሪፍ ነው እና እንደ ክለብ አይደለም ቢሆንም ክለብ አሁንም በሳምንት 3 ጊዜ ነው እኛ አካዳሚም ሆኖም በሳምንት ያው እሁድ ብቻ ነው ለፍት ስለዚህ ስልጣና በኩል በጣም አሪፍ ነው
now. They've got a man in the middle. Beckham Abdallah is looking for that ball as well. There he is, Abdallah, with a chance to strike. He dummies one, goes past the goalkeeper. That's... It's the most beautiful of goals by Jimova Jifar. Ultimately, getting into the net. That's the beauty of it all. Might be losing, yes, but that's how you score the goals. Lovely one, and a beautiful celebration as well on the sides. He obviously will endear himself to the fans as well. That is Beckham Abdallah. Takes his time, and the coach is happy with him as well. The academy lay. Turu nagara salaf ni maslanya. Bama jamara ka yallobat project. Turu malmulau za academy enter biyalo. Turu thamarte mosijib batalo. Ka kalut yesra baradayoch na asaltaniyochim lijochim. Turu nagara enter biye. Was a jalo badalo baara thame tost. Na turu nagara me asalaf kubat gize dadi. ፈጣሪ በታች አሰልጣኞቼ ጎሳና ነጋሽ ነው ማመሰገን የምፈልጋቸው ምክንያቱም እኔ ጋና ከክልል ስመጣ ምንም ነገር አልችልም እና ስመርጡኝ ደግሞ አሁንማ በጣም ምገርም ነው እና ስመጣ እዛ ስገባ በጣም ትንሽ ነው የሚወረወረኝ ነበረው እና እዛኔ ስንገባ ምናም ብዙ ነገር አስተማርኖኛል የጉድለል ነገር የለም ሁሉም ነገር ተሞልቶ ነው ትሬኒንግ ማቴሪያል ምግቦች ሁሉም ነገር ተሞልቶ ነው ከዛ በኋላ ለ ሲአር ላይ ወደ ክለብ ወደ መከላከያ ገባው መከላከያ ስገባ በኋላ ሁኔታዎች ጥሩ ይሄ ነው በጣም ሁሉም ነገር ተሞልቶ ለኔ ናሽናል ቲም ገባው ናሽናል ቲም ገባ በኋላ በጣም ውጤታማ ሆኛል 2010 ወደዚህ የመጣው ጊዜ 800 እየሰራው ነበር በዚህ አጋጣሚ 2011 ደግሞ ውድድር የሞሮኮ ውድድር ነበረብኝ ጥሩ ትሬኒንግ እየሰራን ጥሩን ስልጠና እየወሰድኩ ከዛ ደግሞ ጠሩኝ ሄርኩ የሄርኩ ግን ያጭርቀት አይደለም ሄርኩ የ800 ነው ሲሄድ እንደ ድንገት እግዚአብሔር ረድቶኝ 400 እና 200 ሁለት ወርቅ አምጥቻለሁ መጀመሪያ ኦሎምፒኮች ጋር ሆላንደርኩኝ ከዛ ቀጥሎ የማናጀር ውድድር ስቶክሆልም የሚባል ቦታ ሄርጄ አንደኛ ወጥቼ መጣው ከዛ እንደገና ድጋሜ ወጣቶች ሄርኩኝ ናይሮቢ ላይ ብዙም መልሰቀም አራተኛው ነው መጣው አሁንም ድጋሜ የማናጀር ውድድር ሄጄ ናይሮቢ አምስተኛው ነው መጣው ገና እኔ ግን ታሪክ ይሰራል አሁን ሶስተኛ አመት ሰልጣኝ ሆኜ ግን እኔ ሀገር ራሱ መወከል በጣም ደስ ብሎኛል የኔ በኩል አ ገና እንደ ኃይለ እንደ አናንሳ እንደ ጥሩዬ ሆኜ የሀገር ወክዬ የሀገር ባንዲራ ለብሼ የሀገር ስም መጥራት ይፈልጋል እና ተስፋ አለኝ የጥሩነሽ መሰልጣኛ ክለብ ወጣውና ሀገር ወክሌ ነው መክረም ከዛ እዛ ሆኜ መጥቼ ከዛ የሰራሁትን ውጤቱን መጥቶ ከዛ እዚህ ጋር ትሬኒንግ ሰርቴ ለአንድ ወሩ ሙሉ እዚህ ቆይቴን ሀገር ወክሌ ነው ስንሄድም ተፎካክሪ ሆኜ የብር መዳሊያ ይዤ መጣሁ ተላገረ 2009 ማለት ነው ከዛ 2010 ወደ ኢትዮጵያ ንግድ ባንክ ገባው አሁን ዛሬ አራተኛ አመቴ ይዤዋለሁ እስከ ዛሬ ሜዳሊያ ያመጣው ነው ለክለቡም ለራሴም ደስ ብሎኛል በቃ ያለው የጥሩነሽ ቆይታ በጣም ጥሩ ነው እዛ የሚገባ ማንንም መሰልጣኝ ወድቆ የሚወርቅ የለም ፊት ነው የሚታየው ሁሉንም ለምን ምንድነው እንደ ፕሮጀክት ሆኖ እዛ ጣንክሮ ነው የሚወጣ ምግብም እዛ ነው እረፍትም እዛ ነው ሁሉም ነገር ብርም ባይኖርም በቃ ለትሬሊንግ አንደኛ ነው እሱ ነው መመርጠው እኔ አትሌት ቀነኒሳ በቀለና ጥሩነሽ ዲባባ በቤጂንግ ኦሎምፒክ ባመጡት ሁለት ወርቅ ምክንያት የአትሌቲክስ ማስጠኛ ማዕከሉ በዛ አካባቢ እንዲቋቋም ባስቀመጠው አቅጣጫ መሰረት የጥሩነሽ ዲባባ አትሌቲክስ ማስጠኛ ማዕከል በአሰላ ከተማ ላይ የተቋቋመበት ሁኔታ ነው ያለው። ማዕከሉ ከተቋቋመ ጀምሮ በርካታ አትሌቶችን ለአገር ደረጃ ለውድድር እንዲበቁ ያበቃበት ሁኔታ ነው ያለው። አትሌት ጥሩነሽ ዲባባ ከተመሰረተ ጀምሮ ለሀገራችን አትሌቲክስ እጅግ ከፍተኛ አስተዋጽኦ ያደረገ ነው ያደረገም ያለ ተቋም ነው። ይሄ እኔ ደግሞ ባጋጣሚ ቀድሞዛ ከጥሩነሽ ዲባባ ጋር እዛ ሰርቼ ነበር አሁን ደግሞ ወደ አካዳሚ መጥቻለሁ እዚህም እየሰራሁ ነው ያለሁት ነገር ግን እንዳጠቃላይ አካዳሚዎችን በመናይበት ሰዓት ያው የስፖርት ህይወታችንን ሙሉ እናሳልፍበት ነገር አይደለም ወይም ደግሞ በህይወታችን ሙሉ ውጤታማ ምን ሆነበት አይደለም
ያው ስራዎችን እንሰራለን ነገር ግን ውጤታማ ምን ሆነባቸው ግዚያቶች ውስን ናቸው ይሄን ግዜ በሚገባ ባግባቡ ለመጠቀም ኡነት እየጠፉ ያሉ ስፖርቶችን ኢቭን አሁን አትሌቲክስ ራሱ አደጋ ላይ ያለበትን አደጋ እየሸፈኑ ያሉት ያትጥኖሽ ዲባባ ማሰልጠኛ ማዕከልና ይሄ አካዳሚ ነው ይሄ ምነው ምንድነው እኔ በተጨባጭ ያየዋቸው ነገሮች ስላሉ ነው እንዳጠቃላይ እነኚህ ሁለት ተቋማቶች ባይመሰረቱ አዳዲስ ፊቶች አናይም አዳዲስ ፊቶች ያያየን ያለ ነው በተለያዩ ስፖርቶች ላይ ማለት ነው ያያየን ያለ ነው ከነዚህ ተቋማት እየመጡ ያሉ ልጆች ናቸው ስለዚህ እንደ ሀገር የአትሌት ትሮሽ ዲባባ ማሰልጠኛ ማዕከል እንደ አንድ ትልቅ ባካፕ ወይም የጀርባ አጥንት ሆኖ እያገለገለ ያለ ነው ማለት ነው ምክንያቱም አሁን ያያየናቸው ያሉት ስፖርተኞች ፊታቸውን ምናቀው ነገር ግን አሁን ይሄ እድሜያቸው እስከ መጨረሻ አይገፉም በዚህ ጤታ ማለት ያው አሁን የታየ ያለው ጤት እየቀነሰ መሄድበት ምክንያት በአዲስ መተካት አለባቸው ኢቭን ከኋላ መሰራት ያለበት ነገር ነው ይሄንንም ደግሞ እየሰራ ያለው የአትሌት ትሮሽ ዲባባ እዚ ላይ ከፍተኛ አስተዋጽኦ ያረጋ ያለ ነው ያው በርግጥ የሚሰጠው ተኩረት አናሳብ ይሆንም ማለት ነው ዲህ ከሰራን ከዚህ በለጠ ውጤት ማምጣት እንችላለን አይደለ እንዴ በሚል አይነት መነሳሳት ሀገራችን ላይ ጥቂት በሆኑ ፕሮጀክቶች ጥቂት በሆኑ ክለቦች ታገዘን ይሄንን ውጤት ማምጣት ከቻለን ለምን ከዚህ በላይ ማላሰራን የሚችል ነገር ሰርተን ለሌሎች ሀገራት ሲተው የበለጠ ውጤት አናመጣም በሚል አይነት ስሜት በመነሳሳት ነበር ያኔ ማከሉ ወይም አሁን አካዳሚ ሆነው የጥርነሽ ዲባባ ስቴብሊሽድ ሆነው እንግዲህ ከዛን ጊዜ ጀምሮ ባለው ነገር سنመለከት ያው በፊት እንዳማራጭ ነበር ያሉን ክለቦች ፕሮጀክቶች ተክቶ ወይም ለነሱ ግባት ይሆናል የሚባሉ ልጆችን ከማፍራት አንጻር ብቻ ነበር ተመዝኖ ወደ ስራ የተገባው አሁን ላይ ግን ለሀገሪቷ ከፍተኛ አስተዋጽኦ ከሚያበረክቱ እንደውም እንደ ሞዴል ብቻ ሳይሆን ምናልባትም ከክለቦችና ከሌሎች ተቋማት ባልተናነሰው ነው ምናልባትም ይበልጣል በሚባልለት ደረጃ ለሀገር ትልቁን ኮንትሪቢዩሽን እያደረገ ያለ ተቋም እንደሆነ መናገር ፈልጋለሁ ምክንያቱም አንደን ኦርጋናይዜሽን ስትመዝን ወይም ስትለካ ባንድ አመት ወይም በሁለት አመት አውትፑት ብቻ አይደለም የምትለካው እንግዲህ ሞር ዘን ከ10 አመት በላይ ለሀገሪቷ አትሌቲክስም ሆነ ለሀገሪቷ ስፖርት ኮንትሪቢዩት ያደረገ ያለ ተቋም እንደመሆኑ መጠን ብዙ ነገሮችን ያደረገ ነው ያለ አዳማ አትሌቲክስ ክለብ ከጥሩነሽ ዲባባ ማሰልጠኛ ማዕከል ግንባር ቀደሙ ተጠቃሚ ክለብ ነው ብዬ በል ማጋነን አይሆንብኝም ይሄን ስል በአራት አመት ቆይታቸው ሳይንሳዊ በሆነ መልኩ ስልጠናውን ወስደው መተው ለኛ ባላቸው ችሎታና ብቃት በእኛ ክለብ ሲታቀፉ ብዙ ማስቸጋሪ ሳይሆኑ አብቅተው በቅተው ስለሚመጡ በክለባችን በሚገኙ አሰልጣኞች በሚሰጣቸው ስልጠና ከሌሎች ከምንወስዳቸው አትሌቶች የተሻሉ ብቃት ያላቸው እንግዲህ ማጋነን ባይሆንብኝም በስነ ምግባራቸው ራሱ ምስጉን የሆኑ ልጆች ናቸው ማለት ነው። ጥሩነሽ ማሰልጠኛ ማዕከል ትልቅ እገዛ ነው ያደረገልን ያለ ነው እንደ ክለብ ከጥሩነሽ አካዳሚ ብዙ ልጆች ወስደናል በአትሌቲክስ ስፖርት ላብነትም ያህል በአጭር ርቀት ነጽጌ ነደረሰ የተሻሉ አትሌቶች ከዚህ ቀደምም የነበሩ በአገርም ደረጃ ትልቅ ደረጃ ላይ የደረሱ አትሌቶችን ወደ ስፖርት ማህበሩ በማዘዋወር ያላቸውን ብቃትም ከፍ በማድረግ ለአገርንም እንዲወክሉ አድርገናል። ጥሩነሽ ዲባባም ትልቅ አስተዋጽኦ አበርክቶልናል። ሲቋቋም ኦልሞስት ውስጡ ስለነበርኩ አቋዋለሁ። የመጀመሪያዎቹ 21 አሰልጣኞች በነበሩበትም ሰዓት የዛ አባል ሆኜ የታሪኩ ተጋሪ ሆኜ በደንብ ስለማቀው almost በወቅቱም ነፍሳቸውን ይማር ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በምን እንርዳቸው በሚል ስለሆነ በዛ ሐሳብ ተነስተ ስለሆነ የተከፈተው የክለቦችን ክፍተት ለመሙላትና በብሔራዊ ቡድን ሀገር የሚወክሉ አትሌቶችን በብሔራዊ ቡድን ደረጃ የሚመጡ አትሌቶችን ከማብዛት ተተኪዎችን ከማምጣት አንጻር ስለሆነ ማዕከል የተከፈተው ከተከፈተበት አንጻር የክለቦችን ፍላጎት ያሟሉ ስለሆነ በአብዛኛው በአገሪቱ ውስጥ ያሉ ተተኪዎች ከዛም የሚፈልቁ አትሌቶች ስለሆኑ በአብዛኛው የሰራው ስራ በጣም ጥሩ ነው በያስባለሁ። ካትሌቲክስን በተጨማሪ ሌሎች ስፖርቶች ላይ እየሰራ እንዳለ አውቃለሁ ነው። ሲጀመር ግን ያው አትሌቲክስ ለጀመረ ከዛ ጊዜ ጀምሮ ያለው የተተኪ
ለክለቦች የሚሰጡት ተተኪ ፍላጎትን እያሳካ ነው። በተጨማሪም በቀጥታ ለብሔራዊ ቡድን አትሌቶችን እያበቃ ነው። ከዚህ አንፃር ጥሩ ስራ እየተሰራ ነው ብዬ አስባለሁ። እኛ እንደ ክለብ ከተለያዩ የማሰልጠኛ ተቋማት እና ከክልሎች ነው ያው ተመጋቢ የሆነን እየወሰድነን አሁን በአገር ደረጃ የተሻሉ አትሌቶችን እየበቁ ያሉ በክለባችንም ከየትም የመጡ አይደለም በአገራችን ካሉ ክለቦችና ተቋማት ነው እነዚህ አትሌቶች ናቸው አሁን በእኛ በክለባችን ውስጥ ነው ጥሩ ውጤታማ የሆኑና ከዚህ ከተቋማት ውስጥም አንዱ የጥሩነሽ ዲባባ አካዳሚ ማሰልጠኛ ትምህርት ቤት ነው ስለዚህ የጥሩነሽ አካዳሚ ትምህርት ቤት በርከት ያሉ አትሌቶች ለኛ ለክለባችን እስካሁን የሚያበረክታቸው አትሌቶች ቀላል አይደሉም እና እነዚህ አትሌቶችም በጣም ውጤታማ ናቸው በታዩ በተለይ በሜዳ ተግባር በጦር በሴቶች ሪከርድም እየተሰበረ ያለ በወንዶችም ሪከርድ እየተሰበረ ያለ በእኛ በክለባችን ነው ስካውት ያለፈው ባቋም መለኪያም በክለቦች ሻምፒዮና አሁን በኢትዮጵያ ሻምፒዮናም እንደዚህ ሪከርዶች እየተሰበሩ ነው ያሉት ስለዚህ እነዚህ ሪከርዶች እየተሰበሩ ያሉት ከእናንተው ከጥሩነሽ ዲባባ አካዳሚ የመጡ አትሌቶች ናቸውና ስለዚህ ጥሩ አሁን ያለው የአጠቃላይ በክለባችን ያሉ አትሌቶች ከአካዳሚ የመጡ አትሌቶች በጣም ጥሩ ውጤታማ የሆኑናቸውና ክለቡም ተቋማቱም ያደረገልን ያለው አትሌቶች ወደኛ ያደረገልን ያለ አመጋገቡ ጥሩ የሆነ እንቅስቃሴ ነው ያለውና አን ስታዩ ጥሩ የሆነ ነገር አለ የ2016 አፍሪካ ዋንጫ ለማለፍ በተደግ ፍሳ የምትባለው ተጫዋች የመጀመሪያ ጊዜ ቀላቅያታለውና ለሀገር ያደረገው ያለው በተለይ በሴቶች እግር ኳስ እጅግ በጣም የሚበረታታ ነው ምክንያቱም መሬት ላይ ያለውን ማየት ይችላል በኢትዮጵያ ፕሪሚየር ሊግ ኮኮብ ጎላ ግቢ ተጫዋችን ያፈራና መወደሽንም ያፈራ በርካታ ወጣቶችን ያፈራ ፕሮጀክት ስለሆነ ይሄ አካዳሚዎች እንዲህ አይነት ተጫዋቾችን ማፍራት ግዴታ አለባቸው የተለያየ ዓለም ላይ ዞሬ በተለያየ ጊዜ ስመለከት እንዲህ ለፕሪሚየር ሊጎቻቸው የሚያበረክቱት ነገር እጅግ በጣም የሚደነቅና እጅግ በጣም የሚበረታታ ስለሆነ በአጠቃላይ በጣም በሴቶች ላይ እየተሰራ ያለው ነገር እኔ ሴቶቹ ላይ ስላለው በጣም ደስተኛ ነኝ በዚህ ባጭር አመት ውስጥ ጥሩ ነው ብዬ ነው ማምነው ያ ማከሉ በሴቶች እግር ኳስ አንድ አስተዋጽኦ አርጓል ብዬ ያስባለሁ በተለይ በርካታ ወጣት ተጫዋቾች ለመጀመሪያ ጊዜ የኢትዮጵያ እግር ኳስ ፌዴሬሽን ከ17 አመት በታች የአፍሪካ ዋንጫ ማጣሪያ ዓለም ዋንጫ ማጣሪያ ላይ ሲሳተፍ በርካታ ከማከሉ ተጫዋቾች ኢትዮጵያን ወክለው ተጫውተዋል ብዙ መጥቀስ የሚገባቸው ልጆች አሉ ነተደጋሉ ነሴናፋሉ በጊዜው በዛ ጊዜ ለኢትዮጵያ ብሔራዊ ቡድን አንድ ነገር በተለያየ ኢትዮጵያ ሻምፒዮናምና በእድሜ ካታጎሪ ስንመለከት ወጣትን ወታዳጊ በወጣትና በአዋቂዎች ብለን ስናይ እንደ ሀገር በሚካሄዱ ውድድሮች በሙሉ ካዳማ ውጪ መከላከያ አለ ባንክ አለ ማረሚያ አለ ሲዳማ ቡና አለ ትልልቆች ክለቦች አሉ እነዚህ ሁሉ ከዚህ አካዳሚ የወሰዳቸው ልጆች በብዛት አሉ ቀደም ከጥያቄው መነሻነት እንደተረዳሁት በአጭርና የሜዳ ተግባር ማጋነን ባይሆን በ80% ከጥሩነሽ አካዳሚ የወጡ ልጆች መሆናቸውን ማረጋገጥ ይቻላል ያም እኛ ክለብ ላይ እየተንጸባረቀ ያለ መሆኑንም ደግሞ መግለጽ ፈልጋለሁ ስለዚህ በዚህ አጭርቀትና የሜዳ ተግባር አካዳሚው በብዛት ያፈራ ያለና ለሀገርም ትልቅ አስተዋጽኦ ያደረገ ያለ ማዕከል ነው ብሎ መናገር ይቻላል ተቋሙ ሲመሰረት በተቻለ መጠን ትኩረት ያደረገው በአገራችን ላይ ያሉትን ክፍተቶች ለመሙላት ተደርጎ ነው የተሰራው በተለይም በአትሌቲክሱ ዘርፍ ስናይ በሜዳ ዘርፍ በሜዳ በፊልድ ኢቨንቶች በውርወራና ዝላይ ከፍተኛ አስተዋጽኦ ያደረገ ነው በመሰናክል ስፖርት ከፍተኛ አስተዋጽኦ ያደረገ ነው የአገራችንም ክፍተቶች እሱ ጋርም ነበሩ አጫጭር ርቀቶች ላይ አሁን እየመጡ ያሉ አሉ በመሰናክል አጫጭር መሰናክል ሩጫዎች ላይ እንዲሁም ደግሞ በቀጥታዎች አጫጭር ስፖርቶች ላይ ከፍተኛ ሽፈና ያረጋ ነው ያለው በአለም አቀፍ ደረጃ በኦሎምፒክ ኢትዮጵያን ወክሎ የሚወጡ አትሌቶችን ለክለቦች ግብአት ሊሆኑ የሚችሉ አትሌቶችን ከማፍራት አንፃር ትልቁን ኮንትሪቢዩሽን ያደረገ ያለ አካዳሚ ነውና ከዚህ አንፃር እንደው አሁን ባለው እንኳን ነገሮች ብናይ ለምሳሌ የሌሎችን ስፖርቶች ትተን በአትሌቲክስ ውስጥ ብንመጣ የዩ20 ላይ ኬንያ ላይ የተደረገውን ውድድር ብንመለከት ማጆሪቲው በጣም ቤስት ፐርፎርም ያደረጉ በየተሻለ ውጤት እንዲመዘገቡ ያደረጉ ልጆች የመጡት ከዛ ነው ከዚህ ባለፈ በኦሎምፒክም ላይ እንደነ
ስቲፕልቼዝ ላይ የነበሩትን አትሌቶች እንደነ ለሜቻ ግርማና ሌሎችም ያሉ ጀግና ይሁን ጀግና ዝም ብሎ የሚገለጹ አይደለም በጀግነት ካቴጎሪስት የሚገቡ ትልልቅ አትሌቶችን የፈሩበት ኤሪያ እንደመሆኑ መጠን አካዳሚው በጣም ትልቅ ስራ እየሰራ ነው። ሊንጎ ባንክ ለሀገራችን ለመጀመሪያ ጊዜ በርዝመዝ ላይ ሜዳሊያ ያስገኘ አትሌት ነው። ይህ አትሌት ከጋምቤላ ብሔራዊ ክልል ክልላዊ መንግስት የተገኘ አትሌት ነው። በማዕከላችን ሰልጥኖ ወደ መከላከያ ስፖርት ክለብ የተቀላቀለ አትሌት ነው። ለሀገራችን በርዝመዝ ላይ ለመጀመሪያ ጊዜ ወርቅ ያመጣ አትሌት ነው። እንደዚህም በርካቶችን መጥቀስ ይችላል። እስከ ዓለም ወጣቶች አትሌቲክስ ሻምፒዮና ድረስ አሜሪካ የተካሄደው ሂጁን አሜሪካ የተካሄደው እስከ ዓለም አቀፍ አትሌቲክስ ወጣቶች አትሌቲክስ ሻምፒዮና ድረስ የተሳተፉበት ሁኔታ ነው ያለው። ከዛም አልፎ ተርፎ በ ዓለም ታዳጊዎች አትሌቲክስ ሻምፒዮና ከማከላችን የወጡ አትሌቶች ኡባንጉባን ጋቡላ በጦሩር ወራ ናሪያስ ዲቦ በርካታቶችም የተሳተፉበት አግባብ ነው ያለው ማለት ነው። በቅርቡ እንኳን በሞሮኮ ራባት በተካሄደው በ12ኛው የዓለም አቀፍ አትሌቲክስ ሻምፒዮና ላይ ከማከላችን የወጡ አትሌቶች እነ አሪያት ዲቦ መውሰድ ይችላል፣ እነ ኡቶ መውሰድ ይችላል፣ በንግድ ባንክ አሁን የሚገኙ በመሰናክል ደረሰ ተስፋዬ መውሰድ ይችላል። እነዚህ መሳሰሉ አትሌቶች ለሀገራችን ሜዳሊያ ያመጡበት አግባብ ነው ያለው ማለት ነው። ኢቭን የሀገራችንን የሪከርድ ባለቤት የሆኑበት አግባብ አለ ማለት ነው። በጦሩር ወራ በወንድም በሴትም ከማዕከላችን የወጡ አትሌቶች ናቸው የሀገራችንን ሪከርድ የያዙት። በከፍታ ዝላይ አሪያስ ዲቦ ከማዕከላችን የወጣች አትሌት ናት የሀገራችንን ሪከርድ የያዘችውና በርካታ አትሌቶችን መጥቀስ ይቻላል ማለት ነው። እነዚህ አትሌቶች ሪከርድ ከመያዛቸው ባለፈ በተለያዩ ክለብ ውስጥ ከፍተኛ ተከፋይ የሆኑበት አግባብ ነው ያለው። ከፍተኛ ተከፋይ ሆኖ ማለት ደግሞ የኢኮኖሚ ተጠቃሚ የሆኑበት ራሳቸውንም ቤተሰቦቻቸውንም እየጠቀሙ ያሉበት ሁኔታ አለ ብለን መውሰድ ይቻላል ማለት ነው። በውጤት ደረጃ ደግሞ የኢትዮጵያ ሪከርዶች በተለይም በፊልድ ኢቨንቶች አካባቢ እንዳለ የአትሌት ጥሩነሽ ዲባባ አትሌቶች ናቸው የሰባበሩት ያሻሻሉት ከረጅም ዓመት በኋላ ማለት ነው። ጄኔሬሽን ጋፕ ነበረ። ያንን ጋፕ በሚጠብቅ ሁኔታ አድርገው አሁን አሜንድ እያደረጉት ያሻሻሉት የመጡ ልጆች አሉ እዛውም እያሉ አሁን ደግሞ ከዛ ወጥተው ክለብ ገብተውም ክለብ ላይ ያሉ ያንኑ እንትን የተጠበቀ የሄደ ጄኔሬሽን አለ ማለት ነው። ስለዚህ ያ ጄኔሬሽን ከሄደ ደግሞ ከዚህም ሌላ ደግሞ ማስከተል የግድ ነው። ስለዚህ መንግስት እነዚህ ተቋማት ላይ ትኩረት አድርጎ መሰራት አለበት። በተለይም የሚመለከተው በስፖርት ዘርፉ የሚሰራው የመንግስት ተወካይ እነኚህ ተቋማት ላይ ያላቸውን የአቀባበል እንትን ከፍ እንዲያደርጉ ሰፊ አድርገው ያለውን ፋሲሊቲዎችን በሚገባ እየተሟላ የሚያስፈልገው ነገር መሰራት አለበት። ምክንያቱም አሁን ክለብ የሚሰራው በታች ግራስሩት ሌብል ላይ አይደለም እየሰራ ያለው ክለብ እየሰራ ያለው እላይኛው ላይ ነው። ስለዚህ ምንድነው ለነዚህ ክለቦች በበቂ ሁኔታ ማቅረብ አለበት ስፖርተኞች እነኚህ ተቋማት። ስለዚህ እዛ ላይ መሰራት አለበት ብዬ አስባለሁ። ባለፉት 10 አመታት አትሌት ጥሩነሽ ዲባባ ስፖርት ማሰልጠኛ ተቋም ብዙ አትሌቶች በርካታ አትሌቶችን አስገብቶ ያው ከማስገባቱ ጀምሮ የመመልመያ መስፈርት አለው። በመስፈርቱ አስገብቶ በእድሜ በተለያዩ ምልክቶች አሉን። በነሱ ደረጃ ነው እንግዲህ አይተን ወደዚህ ከገቡ በኋላ ወደ ማዕከሉ ዘመናዊና ሳይንሳዊ ስልጠና ይሰጣቸዋል። ያን ዘመናዊና ሳይንሳዊ ስልጠና አብሮ ለማስኬድ የግድ አንደኛው ምንድነው ምግብ ነው። የሰልጣኞች ጉዳይ ዳይሬክተር ደግሞ ይህንን ነው በዋነኛነት የሚሰራው። በመጀመሪያ ከባለሙያዎች ጋር የተጠና ሜኑ አለው። ሁሉን በዋና ዋናዎቹ ነገር የያዘ ማለት ነው። ካርቦሃይድሬት፣ ፕሮቲን፣ ፋት እንደዚህ በመጠኑ የተያዙ ሜኑዎች አሉ። በነዛ ሜኑዎች አቅም በሚፈቅድ መሰረት መንግስት በሰጠው በጀት መሰረት የነዛን ጨረታ አውጥቶ እነዛ እቃዎች እንዲገቡ አድርጎ እነዛን እቃዎች በሳምንት ከስልጠናው ሎድ ጋር በተያያዘ ዋናው የስልጠናው ሎድ ጫናው እንዳይበዛ ምግብ አንሱ ሌላ ችግር ውስጥ እንዳይገባ በዛ የተመጣጠነ ምግብ ለልጆች እየተቀረበ እስካሁን በዚህ ዘዴ ነው ያለው። ማዕከሉ በእውነት ለመናገር እንደ ተቋም እንደ መንግስታዊ ተቋም በጣም መስራት ያለበትን ስራ እየሰራ ይገኛል። እኔ እንኳን በዚህ ማዕከል ከመቀጠሪያ ጊዜ ጀምሮ እስካሁን ድረስ ባሉት ጊዜያት ውስጥ
sustainable ወይ ደግሞ ወጥ አቋም ያለው ወጥ የሆነ የስልጠና ፕሮግራም ያዘጋጀ ባልተለመዱ በአገራችን ውስጥ የሉም በሚባሉ አዳዲስ ልጆች እንዲታዩና የተሻለ ነገር እንዲያሳዩ ያደረገ ተቋም ነው። ወገው የአትሌቲክስ ዲባባ የአትሌቲክስ ማሰልጠኛ ማዕከል ዘርፈ ብዙ ስራዎችን እየሰራ ነው። እንዳገርም ብሎ እንዳለም ብዙ ተተኪ አትሌቶችን እንዳፈራ ይታወቃል። እንግዲህ የተለያዩ ክለቦች አሁን በመታየበት ጊዜ ከዚህ ከአትሌቲክስ ዲባባ አትሌቲክስ ማሰልጠኛ ማዕከል የወጡ ስፖርተኞች ናቸው። ስለዚህ ብሎም ለኦሎምፒክን ጭምር የወከሉ አትሌቶችን ብዙ ዘርፈ ብዙ ስራዎችን እየሰራ እንደሆነ ያው ይታወቃል ማለት ነው። የተለያዩ የስልጠና ዘርፎችን አካቶ ከ2002 ዓመተ ምህረት ጀምሮ ለ10 ተከታታይ አመታት በስፖርቱ ላይ በተለይ በአትሌቲክስ ስልጠና ዘርፍ ላይ በከፍተኛ ሁኔታ እየሰራ ነው። እንደሚታወቀው በእኔ በመሰራበት ፊልድ ወይም ደግሞ ስልጠና ዘርፍ በተለይ በዝላዩ እውቁ የሆኑ ወይም ደግሞ ታዋቂ የሆኑ አትሌቶች ከዚህ ማዕከል ነው እንደ አገር የወጡት ማለት ነው። ለምሳሌ እና አሪያት ዲቦን ብንወስድ ከዚህ ማዕከል የወጡ ሰልጣኞች ናቸው። ሊንጎ ኦባንግን ብንወስድ ከዚህ ማዕከል የወጡ ሰልጣኞች ናቸው። እንዲሁም ደግሞ ውርወራ ላይ እነ ኦቦንግ ከዚህ የወጡ ሰልጣኞች ናቸው። እነኚህ ሰልጣኞች እንግዲህ ያው ታለንት ኤሪያን ሃንት በማድረግ በተለይ በአገሪቱ ላይ በመዘዋወር የማዕከሉን የምልመላ መስፈርት የሚያሟሉትን በመመልመል ወደ ማዕከሉ ይገባሉ። ለተከታታይ ለአራት አመታት ይሰለጥናሉ። ከዛም በኋላ እነኚህ ሰልጣኞች ለክለብ ይበቃሉ ማለት ነው። ይሄን ማዕከል ከዚህ በላይ ነው መጠቀም ያለባቸው። ልጆችም እድላቸውን መጠቀም ያለባቸው ከዚህ አሁን ካለው በላይ ነው። ይሄ ከባድ ነው ለሀገሪቷ ትልቅ ነገር ነው ማለት ነው። በፊት የነበሩ እኛም ስፖርተኛ ሆነን አሳልፈናል። ሌሎችም ከኛም በታች የነበሩ እድሜ ውስጥ የነበሩ እንደዚህ አይነት ተቋም የላቸውም ነበር ማለት ነው። ትልቅ ሚና ነው የሚያደርገው። ይሄ አሁን የእግር ኳሱንም የአትሌቲክሱንም አምጥቶ እዚህ አድርጎ አራት አመት ውስጥ ሳይንሳዊና ዘመናዊ ስልጠና ሰጥቶ ምግብ መግቦ ትጥቅ ሰጥቶ በሳይኮሎጂውም በተለያየ ሁኔታ ላይ ሰርቶ ንድፈ ሀሳብ ትምህርቶችም አሉ። ይህንን ሰጥቶ ታክቲካል አድርጎ ነው የሚሰጥ የሚያቀርበው ማለት ነው። ከብሔራዊ ቡድን እና እኔ ከብሔራዊ ቡድን ክለብ እንደዚህ መግባታቸው ትላልቅ ቦታ መድረሳቸው አንድ ነገር ሆኖ ከዛ ውጪ እንጀራ የምንፈጥረው ነገር አለ። አሁን ሾርት ዲስታንስ ላይ እንደ ሀገር ሜዳ ተግባር ላይ ክለቦች ውስጥ በጣም በርካታዎቹ ከዚህ ማዕከል የወጡ ናቸው። እንጀራ ሜዳ ከመቅረት ተርፈዋል ማለት ነው። ይህ ትልቅ ቻንስ ነው። ከዚህ ይህንን ነው ሊታወቅ የሚገባው ማለት ነው። እውነት ለመናገር ከሆነ የሰውን ሁሉ ያስያዘ ስራዎች ነው የተሰሩት። ከዛን እንደ አብነት ልክ በተመሰረተ 3 ወይም 4 አመት ባልሞላ ጊዜ ውስጥ በታዳጊዎች ሻምፒዮና ላይ የሚወጡ ጀግና አትሌቶችን ባጭካጭር ርቀት እስከ ረጅም ርቀት ድረስ በወጣት ሻምፒዮናዎች ላይ ግብአት የሚሆኑ በተተኪ መሆን ብቻ ሳይሆን መጥተውም ዓለም ላይ ኮምፒታንት መሆን የቻሉ ትልልቅ አትሌቶችን ማፍራት የተቻለበት አጋጣሚን አይተናል። ይሄ እንግዲህ የአንድ ወቅት ብቻ ጉዳይ አይደለም። ሲሪየሱን ጠብቆ እስካሁን ድረስ ባለው ሞሮፍ ከዛ የሚገኙ ልጆች በጣም ብዙ ናቸውና ለፌዴሬሽኑ ትልቅ ግብዓት ነው። ማዕከሉ በዋናነት በአትሌቲክስ ስፖርት ላይ ነው እየሰራ ያለውና በአትሌቲክስ ስፖርት ላይ ሲሰራ ኢትዮጵያ እንደ ሀገር የምትታወቀው በዚሁ በአትሌቲክስ ስፖርት እንደመሆኑ መጠን ትልልቅ የውድድር መድረኮች የሚባሉት በአትሌቲክስ ስፖርት የዓለም አትሌቲክስ ሻምፒዮናና በኦሎምፒክ በተለያዩ ኦሎምፒኮች ጭምር አትሌቶችን እያሳተፈ በቅተው እየተሳተፉና ከዛም አልፎ ተርፎ ለሀገራችን ሜዳሊያ እያመጡ የሀገራችን ሰንደቅ ዓላማ ከፍ ብለው እንዲውለበለብ በማድረግ የሀገራችን አምባሳደሮች የሆኑ ያለበት አግባብና የኢኮኖሚም ተጠቃሚ የሆኑበት አግባብ እንዳለ ከዛም አልፎ በአትሌቲክስ ስፖርት በሀገራችን ውስጥ እንዲነቃቃ ትልቅ አስተዋጽኦ ያደረገበት አግባብ ነው ያለው። እኔ 3000 መሰናክል ነው እንትምል የነበር ከዛ በፊት 2005 ነበር ክልል በነበረውበት ሰዓት እና እዛ በገባውበት ሰዓት በቃ ሁሉም ነገር ሰልጣናው ሁሉም ነገር ዘመናዊ ነው ያገኘው ጂም ሁሉም ነገር በቃ ከሁሉም ዓለማት ጋር እንትን የሚል ስራ ስልጠና ነበረ። በቃ አሰልጣኞችም እንተና ማን ነበር ብዙአየው እሱ ነው የኔ መሰረት። ቴክኒኮችን በጣም አሳይቶኛል። በሱ በለመዱት በሱ ባሳየኝ ቴክኒክ ነው እስካሁን ድረስ እየዘለሉና ያው ጥሩ ውጤት እያመጣ ያለው። ቴክኒኩም በደም ተምሬበታለሁ።
እና ደስ ይል ነበር የመጀመሪያ ጊዜ ሞርሰስ አፍሪካ ወጣቶች ሻምፒዮን አራተኛ ወጣው አራተኛ ሰውታ ከዚህ ስመለስ በጣም ጥሩ ሞራል አግኝቻለሁ በጣም ስራ ጨምሬያለሁ ማቴሪያል ደሞ እንትን ነበር የኮቹ አቶ አስማሬ ስራ በጣም አሰረኝ ከዛ በኋላ ወደ ሞሮኮ ሄደናል እንደገና ስድስተኛ ወጣው 26 ላይ ለስ ስድስት ላይ እንደገና ወጥቼ በጣም ሞራል እየጨመረ ሆኖ ወደ ኮንጎ ሄደ ወደ ኮንጎ ሲሄድ ካታ ኦሎምፒክ 92 ወረወረ ሰዎች ጋር ስትገናኝ እኔ ትንሽ ወረወራለሁ ብዬ አልጠብቅም ስምንቶች ለመግባት ተጣማ ለሞን ሞክራል አልኳት ባቅሜ ሲገባ ውድድር ሲጀምር ስድስተኛ ወጣው ከታዋቆች ጋር በጣም ዲፕሎማ አግኝቼ በጣም ሞራል ተነሳ ከዛ ወደ ሀገሬ ተመለስኩ ስምለት ትሬኒንግ በጣም ጠንከረ ሰርቼ እንደገና ሰርቼ ልክ እንደሰራው ከሰዳማ ቡና ወኪል ወደ ኢትዮጵያ ሆቴል ገብቴ ሶስት ወር ኮንዲሽን ቆይቴ ወደ ውድድር ሄዳል አፍሪካ ሻምፒዮን ሞሮኮ ላይ ከዛ ስንወዳደር በጣም ደስ የሚል ሞራል ነበር የኛ ከነኚህ ጋር እኩል በጣም ስለኛ ስለሰራ እኛ የውራውረ ሪከርዱ እኛ አሻሻለናል 71.55 ወራወርኩ ያልተበከ ነገር ነው በጣም ደስ ብሎኛል አራተኛ ወጣው በዛ ወጣት እግዚአብሔር መስገን አርፍ ነው መጀመሪያ ጥሩነሽ ነበርኩ ከዛ በራቢ ነበርኩና ከበራቢ እዛ ሆኜ ሁለት ሀገር ወክያለሁ እና ናይጄሪያና ሞሮኮ ማለት ነው እዛ ደግሞ ዲፕሎማ ነው ያለኝ ውድድሩ አርፍ ነበር በጣም ደስ የሚል ውድድር ነበርና ነው የተሻለው አምጥቻለሁ አሁንም ለሀገሬ እና ሌላም በክለብ እና የተሻለው አሁን ከዚህም በልጥ የተሻለው ለመምጣት ዝግጁ ነኝ አብርክቶቱ በጣም ብዙ ነው በተለይ 3000 ሜትር መሰናክል ላይ በጣም በቃ ለኢትዮጵያ እንኳን ለክለቡ ለኢትዮጵያ ራሱ ለኢትዮጵያ ለሀገራችን ብዙ ባለውለታ ተቋም ነው ለምን ለሚቻግርማ አዛውን ይወጡኝ የመጀመሪያው ነው ኦሎምፒክ በመወከል ከዛ ክለብ ደግሞ እኔ የመጀመሪያው በመሆኔ በጣም ደስተኛ ነኝ ከምን በላይ በቃ ደስ ይለኛልና ትልቅ እንትን ያለው ድጋፉም በዛን ሰዓት ሁሉም ነገር ደስ የሚል ነገር ስለሆነ ያው በእኛ በነበርንበት ሰዓት ድባቡም ከምን በላይ ደስ ይል ነበር የተሻለ ትሬኒንግ አለ የተሻሉ ማቴሪያሎች አሉ የተሻሉ የሥራ ቦታዎች አሉ አሰልጣኞች አሉ በጣም አሉ የተባሉ አሰልጣኞች አሉ እና አኔም በእነሱን ተጠቅሜ የተሻለ ሰው ሆኛለሁ አሁን ላይ እና ሌሎች ሰዎችም በእነሱ ተጠቃሚ እንዲሆኑ እመክራለሁ በስልጣና ዙራ ብዙ ሁሉም ነገር የተሟላ ነው ማለት ይቻላል ላይክ ትራኮች አሉ ጂም ቤቶች ብዙ ሙሉ ማቴሪያል አለ ትጥቅም ይሟላል በዛው ልክ ምግብም ሜኖች የተለያዩ ናቸው በየቀኑ የተለያየ ሜኖ ነው ያለው መኝታም የተሻለ ነው በጣም በብዛት ውድድር የሚወዳደሩት እንደሚታወቀው ማለት ነው የሆነ ሶስተኛና አራተኛ አመት ነው ግን ደግሞ እዚ ኮቾቻችን አራት ሶስተኛና አራተኛ ትንሽ ወደ ኋላ መልሰው አንድና ሁለትን እድል እየሰጡ እንደዛ ያሰሩ ነው እናም ደግሞ ያንንም እኛም ተቀበለነዋል ለምን እኛ ብቻ አይደለንም ከኛ በታች ያሉትም የተሻለ ነገር እንዲያገኙ ያደረጉ ነው ብዙ ልጆች ተጽኖ የሚፈጥሩት ክለብ ላይ ከአካዳሚ ወጡት ናቸው በፊትነስም በዲሲፕሊንም በብዙ ነገር የተሻለ ሁለን ስለምንቀርብ ማለት ነው ምክንያቱም ያው ባንክ ላይም ኮኮብ ብዙ የበላሽ ልጅ አለሽ ከአካዳሚ ወጣች መከላከያ ላይም እንደ ሴናፋ አይነት አዳማም ሞድሽም እኔም አለን የተሻለ ልጆች ማለት ነው ብሔራዊ ቡድንም አብዛኞቻችን ተመራጭ ነን ከአካዳሚ ወጣን ምክንያቱም በብዙ ነገር የተሻለ ስለሆነ ማለት ነው እና ፕሪሚየር ሊግ የሚጫወቱ ተጫዋቾች ከአካዳሚ ይወጡ ቢጫወቱ የተሻለ ነው ብዬ አስባለሁ ማከሉ ባይኖር እንደኔ እኔ እዚህ ደርሳለሁ ብዬ አላስብም አንደኛ እኛም እናስበው እኔ ወጣሁት ከትምህርት ቤት ምናምን ነው ምናስበው ከትምህርት ቤት ወረዳ ምናምን እንጂ እስከ ክልልም አናስበም ነበር ብዙም ምን ያለውበት አካባቢም የወጣውበት አካባቢም ይሄን አክልም እንትን አይደለም ያለው ነገር እኔ ብቻ ነኝ አሁን ያለሁት እና እዚ እኔ ስራ ራሱ ማህበረሰቡ ብዙም አያውቅም የገጠራማ ቦታ ነው እና በትምህርት ቤት ምናምን ወኜ ነው የወጣሁት እና ይሄንን ደረጃ ደርሳለሁ ብዬ አላስብም ማከሉ ባይኖር መኖሩ የብዙ ተጫዋቾች የብዙ ሴት ተጫዋች ታዳጊ ተጫዋች እንዲወጣ አድርጓል እና በጣም መኖሩ ጠቅሞናል ኢትዮጵያ ውስጥ አሉን ባላውን በጦርም ብትል በዲስከስ ባሉልን ብትል ከዛ የወጣ ሰው ብቻ ነው ከጥሩነሽ አካዳሚ የወጣ ሰው ብቻ ነው እና በጣም ያምራል ሳይንሳዊ ስልጠናው በጣም ደስ የሚል ነው ምን ሰራው ነገር
ከምግብ ጋር የተነሳ በጣም የተመጣጠነ ነገር ነው የምንሰራው ያምራል ለስል በጣም የሚያምር ነገር ነበር በዛ ላይፍ ያሳለፍኩት እዛ ጥሩንሽ ካምፕስ ያው ብዙ ነገር አስተዋጽኦ አድርጓል የኳሶች ብዙ ነገራቶችን ከሎት ከሶስ ይጃለው ማለት በትምርታው ያንጻርም ብዙ ከኮቾች ያሉት ነገራቶች ለመሰደች ይያለው እና ብዙ አስተዋጽኦ አለው ያካዳሚ ለዚህ ለደረስኩበት ቦታ እየሰራ ወለወደፊት ራሱ ተስፋ አልቆርጥም ብዬ ነው እየሰራ ያለው እና ከዛ ደሞ ዱባይ ነበረብኝ ውድድር ዱባይም እጄ ነበር እሱም ትንሽ ጉልበት አሞኝ ነበር ዲፕሎማ ይዘህ ነው ወጣው ይሄ ሁሉም ሁለት ሀገር እጄ ምንም ነገር አላገኘሁም ለወደፊት ራሱ ለወደፊት ራሱ እግዚአብሔር ይደዳኛል ብዬ ለወደፊት ራሱ እየሰራ ያለው ተስፋ መቼም አልቆርጥም ለሀገሬን ባንዲራ አለበልባለሁ ብዬ ለወደፊት ያውኑ የጠፋኝ ነገር ወሌላ ቀን ያገኛለሁ ብዬ እየሰራ ነው ያለው ክለብ የራሱ የቻለ ደሞዝ ያለ የራሱ ቻለ በቃ ሁሉም ነገር የሞላ ግን እኛ ሁሉም ነገር የሞላ አይደለም መሰልጠኛ ነው አዎ ደሞዝም የለም መሰልጠኛ ስለሆነ ደሞዝ 300 ነው 300 በዚህ ሰዓት እንደ ድሮ ቢሆን ሳሙና 12 ብር ነው ያሁኑ ሰዓት አንድ ሳሙና የማረባ ሳሙና ራሱ 30 ብር ገብቷል ግን ይሄ ነገር ብትስተካክሉ የናንተም በኩልም ፌዴሬሽን በኩልም ድጋፍ እኛ መሰልጠኛ ስለሆነ ድጋፍ በሰጡም እኛ የተሻለ ሁሉም እኛ አሁን የኛ ውድድር መሰልጠኛ አይደለም ኮች ጋር ፎከር ያደረገ ደረጃ ቤት ሁሉ 2011 እኔ የገባው ጀምሮ ከዚህ በፊትም ደረጃ ቤት ያለው መሰልጠኛ ነው አሁንም የናንተ በኩልም የምሰጠው ድጋፍ ካላችሁም ፌዴሬሽኑም ሁሉም ቦታ እናንተ ድጋፉ ብቻ ስጡልኝ እኛ እንበርታታለን 150 the water jumps crucial all three of the medalists safely over Kenneth Wale has faded it's Kerman now coming through Elbakali has settled for the bronze can Kipruto produce the dramatic finish he's closing he's coming what a race what heart oh my goodness me so close The Ethiopian will be on the podium. Awful season of injuries. Awful. He had a swimming pool built in a national record, the highest finish by any Ethiopian male in any global steeplechase race. An elder athlete lemecha girma be mesenakel sport ka athlete Tirunesh Dibaba yotta athlete no. Be mesenakel sport agarachin lerejim gize kalas mezegebechu ndil yasmezegebe yemta no. Andenya ngidi be alam athletics tarik ትልቁ ውድድር ነው የሚባለው ኦሎምፒክ ነው ከዛ ቀጥሎ ደግሞ ዓለም ሻምፒዮና ነው ይሄ ልጅ በዓለም ሻምፒዮና የብር ሜዳሊስት ኦልሞስት ወርቁን በማይክሮ ሰከንዶች ተቀድሞ ያጣ ነገር ግን ለሀገራችን ትኩረት ኬንያኖችም የባህል ስፖርት ነው የሚለውን የዓለም አመለካከት ኢትዮጵያኖችም የተጋሩ ነው የወደሚል ያመጣ ብዙ ታሪኮችን የለወጠ እዛ ጋር ለሜቻ ማሸነፉ እዚ ኢትዮጵያ ውስጥ ደግሞ የመሰናክል ስፖርት መነቃቃት መታየቱ የተለያዩ ነገሮች መገኘታቸው አንድ ይሄ ነው ከዛ ውጪ በዘንድሮ ደግሞ ቶኪዮ ኦሎምፒክ እጅግ ውጤት የራቀን በመጣበት ሰዓት ወለት ለመናገር እንደ ሀገር ለመጀመሪያ ለልጁም ለመጀመሪያ ታሪክ እንደ ሀገርም የመጀመሪያ ታሪክ የሆነው የብር ሜዳሊያ ማግኘት ይችላል እንደ ሜዳሊያ ስናይ ሁለተኛ ሜዳሊያችን ነው ከ41 አመት በኋላ ምናልባትም ደግሞ እንደ 3000 ሜትር ኢቨንት በመናይበት ሰዓት ለመጀመሪያ በኦሎምፒክ ብር ሜዳሊስት ያገኘበት ነውና እንደነዚህ አይነት ልጆች ይወጡ ነው ከሱም ጋር ቀጥሎ ታደሰ ታከለም ከዛው ከጥርነሽ ዲባባ ይወጣ ልጅ ነው ሌሎችም በተለያዩ ድሮች ላይ የተሳተፉ ያሉት ልጆች ኦልሞስት ከዛ ይወጡ ናቸው ለለሜቻ ሩጫ ይሄድ ብሎ ማንም አባቱም እናቱ ሳይፈቀድ እና እግዚአብሔር ያለው ሰው ያለበትን ቦታ ይደርሳል እግዚአብሔር ያለው ቦታ ለሜቻ በዛ ደረጃ ከቤት ነስቶ ሄደ ሩጫ ገባ ከሩጫ ከጥርነሽ ዲባባ ክለብ ገባ ተባለ ትራይ ዲባባ ከገባ በኋላ በጥሩ ሁኔታ ተከባክቦ ወደ ሩጫ ገባ ወደ ዓለማችን ወደ አገራችን መክበር ደረጃ ገባ እኔ በጣም እንተመሰገነ ይሁን እግዚአብሔር ተመሰገነ ይሁን ይሄ ልጅ እኔ ምን ብዬ ልገልጽላችሁ ቃል ያጥራኛል በጣም ተወዳጅና ትጉ ልጅ ነበር ሚሊየን ለማፊ ወለካለም ቢተተ ማናገሩ ወምከናንቼ ነዝረት ማናው ይሄ ከጀለፈ ይፈተ ደብየሞ ይብራ ማርበተነ ሞዩ መኪናው ቢባፈተ መኪና ማናከለ ለባፈተ ማቲዮ ቢደለ ሞዩ ከተጣጋ ፍቃዱን ባው አጎ ፍልለ ባው መኪና ለዘነ ተጪዘ
ጥቃት ብለ ሙጣን መኪና ተለታና ተጨዘ ድርብ አለ መኪና ሙጣን መኪና ተና ተጨዘ ወጀና መኪና ኦፉላ እንግዲህ በዚህ አካዳሚ ውስጥ የሚሰጡ ስልጠናዎች እጅግ ዘመናዊ ናቸው ተብሎ ይታሰባል ምክንያቱም አንደኛ የዚህ የሚመደበው አትሌት አሰልጣኝ ያው በብዙ ባለሙያና በብዙ ኳሊቲ ሜጀር ተደርጎ የሚገቡ ናቸው ሁለተኛ እዚህ የሚሰጡ ስልጠና አትሌት እና ስልጠሬሾ የተመጣጠነ ነው ለምሳሌ ክለቦች አካባቢ ብታዩ ለ20 30 አሰልጣኝ ስፖርተኞች አንድ ወይ ሁለት አሰልጣኝ ነው እዚህ ግን በእያንዳንዱ ዲሲፕሊን ሚኒመም ሁለት ሁለት አሰልጣኝ አለ ስለዚህ ሳይንሳዊ ስልጠና ለመከተል ምቹ ሁኔታን ይፈጥራል ማለት ነው ኮንትሮል ሲስተሙ እያንዳንዱን አትሌት ለመቆጣጠር ምቹ ሁኔታ አለው ተብሎ ይታሰባል ከዛ ውጪ በማቴሪያልን በተመለከተ ዘመናዊ ማቴሪያሎች አሉ ብዙ ያቀርቦት ችግር የለም ስለዚህ ጥሩ ስልጠና ሳይንሳዊ ስልጠና ይሰጣል ተብሎ ነው የሚታሰበው ከሌሎች ክለቦች ልዩ የሚያደርገው እንግዲህ አንዱ ይሄ ነው ይያስባል እንግዲህ እንደ ተቋም አንድ ተቋም የራሱ የሆነ የተሰጠው ተልእኮ አለ ያንን ተልእኮ ለማሳካት ደግሞ ያንዳንዱ ባለድርሻ አካል ተቀናጅቶ ያንዳንዱ የሚመለከተው አካል ስራዬ ብሎ መስራት ከቻለ ውጤታማ ማንሆነበት ምንም ምክንያት የለም እንደ ሀገር ራሱ ማለት ነው በጣም ሞዴል የሚሆኑ ሰልጣኞችን አፍርቷል ይሄ ማዕከል ስካውን ባለው ደረጃ ማለት ነው የዚህ ሁሉ የአንድ አሰልጣኝ ኢፈርት አይደለም ሁላችንም ማመን ያለብን የአንድ አሰልጣኝ ወይ ደግሞ የአንድ አማራር ኢፈርት አይደለም ከታች እስከ ላይ ድረስ የሚመለከታቸው ስቴክሆልደርስ የሚባሉ አሉ በሙሉ እነሱ ተቀናጅተው ስለሰሩ ነው ስካውን ድረስ እንኳን የተሻለ ውጤት በዚህ በ10 አመት ውስጥ እንኳን ማፍራት የተቻለው ማለት ነው ስለዚህ አሁን ይሄ ወጥነት ያለው በቅንጅት የሚሰራበት ሁኔታ ቢኖር ከዚህ በለጠ ልጆቹ ማፍራት ይቻላል።